ወደ ዝርዝር መረጃዎቹ እናልፋለን። ማስረሻ ሰጤ በመጨረሻም ዝምታውን ሰብሯል። አረቄ እየጠጡ ሕግ ያወጣሉ ያለው ካፕቴን ማስረሻ ሰጤ የሚሰበሰበው ዶላር እየተዘረፈ ነው ሲልም አጋልጧል። የአማራ ፋኖ በጎጃም ሰብሳቢ የሆነው ዘመነ ካሴ ከዚህ በፊት በነበረው ምርጫ ላይ መሸነፉን ተከትሎ በጎጃም እኔ ከምመራው የፋኖ አደረጃጀት ውጭ የሆነ ፋኖ በጎጃም መንቀሳቀስ አይችልም ሲል ማስታወቁ ይታወሳል። በዚህ መሰረትም የአቸፈር ፋኖን የሚመራውንና የእስክንድር ደጋፊ የሆነውን ኮሎኔል ጌታው መኮንን ላይ ጥቃት መክፈቱና ከአመራሮቹ መካከል ሻለቃ ሰለሞን ዘባህር ዳር የተባለው አመራር መገደሉ ይታወቃል። ከዚህ በተጨማሪ በጎጃም የሚንቀሳቀሰው የዘመነ ካሴ ፋኖ ኃይል ጋዜጠኛ ወግደረስ ጤናውና ጋዜጠኛ ጌጥዬ ያለውን ስለ ምርጫው እውነተኛነት በመናገራቸው ምክንያት የእስክንድር ነጋ ኤጀንቶች ናቸው በማለት ማደን የጀመሩ ሲሆን በዚህም ጋዜጠኛ ወግደረስ ጤናውን መያዛቸውን መዘገባችን ይታወቃል። ትዕግስት ጫኔ በተባለች የፋኖ ቡድን አባል በቁጥጥር ስር ውሏል የተባለው ጋዜጠኛ ወግደረስ በቁጥጥር ስር ከዋለ በኋላ ገበያ ለገበያ እንደ ሌባ ሲያዞሩትና እኔ ያየ ተቀጣ ሲያስብሉት መዋላቸው አነጋጋሪ መሆኑንም መዘገባችን አይዘነጋም። ዛሬ ላይ ታዲያ በጎጃም አካባቢ የሚንቀሳቀሰውና እስከ ዛሬ ድረስ ዝምታን የመረጠው ካፕቴን ማስረሻ ስጤ በመጨረሻም ዝምታውን ሰብሯል። ማስረሻ ስጤ በሰጠው መግለጫ በማህበራዊ ሚዲያ እንጂ መሬት ላይ በተግባር ውጊያን መምራት የማይችል ቡድን መሪ የሆነው ዘመነ ካሴ ውስን አረቄ ጠጪዎች በጋራ በመሆን ሕግ እንደሚያወጡ መናገሩ ታውቋል። ዘመነ በገነባው የውሸት አርበኝነት ተጠቅመው ከዲያስፖራ የሚሰበስበውን ዶላር ለራሱ ጥቅም ብቻ እየዋለ በዚህም በጎጃም ለሚገኘው ፋኖ ተብሎ የሚላከውን ዶላር ዘመነ ካሴ ሙሉ በሙሉ ለራሱ ብቻ እንደሚያውለውና ካፕቴን ማስረሻ ስጤ ለሚመራው ቡድን የተላከን ገንዘብ እየወሰደ መሆኑን አጋልጧል። ቲክቶክ የፈጠረው የውሸት ጀግና ተፈጥሯል። መሬት ላይ የለም፣ መሬት ላይ አይመራም፣ አያታግልም። ግን በቃ የውሸት አርበኛ ነው፣ ወይ ሻለቃ ነው፣ ወይ የሆነ እንትን ነው፣ እንደዚያ ነው። በዚህ ደግሞ እንከስርበታለን፣ ከስረንበታለን ከዚህ በፊት። አሁንም የዚህ የፎርስ ሂሮ ጉዳይ የወደፊት የአማራ ሕዝብም ፈተና ይሆናል ብዬ አስባለሁ። በጣም መታገል ያስፈልጋል። ማን ነው መሬት ላይ ያለው? ማን ነው እየታገለ ያለው ነው ወይስ ፌስቡክ ላይ የሚባለውን ብቻ እንስማ? ገንዘብ ይሰበሰባል። እነዚህ ግለሰቦች በአንድም በሌላም መልኩ በፈጠሩት ስም ገንዘቡ ይሰበሰብ፣ ገቢ ይደረጋል። ለሰራዊቱ የሚደርስ ነገር የለም። ከዚህ በፊት የጎጃም ገንዘብ አሰባስቧል። እስካሁን እኔ እስከማውቀው ድረስ የትኛውም አካባቢ ላይ በተለይ ጎጃም ቀጠና ላይ እኔ በምመራው ጦር ላይ የጎጃም ወይም ደግሞ ከውጭ ያሉ ዲያስፖራ ወንድመቶቻችን የለገሱት ገንዘብ አልደረሰም። እያበላን ያለው ትጥቅ እየገዛልን ያለው ስንቃችንም ትጥቃችንም የመረጃ ምንጫችንም ህብረተሰቡ ነው። በዚህ ልክ እንትን እያደረግን ነው እና ይሄ የውሸት አርበኛ የውሸት ታጋይ የፎርስ ሮስ የአሁን ብቻ አይደለም፣ የአሁን የዚህ ትግል አይደለም፣ ይሄን መንግስት ለመጣል ብቻ አይደለም፣ የወደፊት የአማራ ህዝብ ፈተና እንደሚሆን አልጠራጠርም። ሌላው ጎጠኝነት ነው። እዚህ አንድነቱ ላይ ችግር የሆነው ጎጠኝነት ነው። አንዳንድ ወንድሞቻችን ትግል መምራት ሲያቅታቸው፣ ትችት ሲቀርብባቸው የዚህ አካባቢ ስለሆንኩ ነው ይላል። በፍጹም የትኛውም አካባቢ ተለይቶ አልተጎዳም። እንደ አማራ ክልል ጎጃም ላይ የተለየ በደል የለም። ወሎ ላይ የተለየ በደል እንደ አማራ ነው የተበደልነው። እንደ አማራ ነው እንድንጠፋ የተፈረደብን። ስለዚህ መነሳት ያለብንም እንደ አማራ ነው። በአፍ እየተናገሩ በተግባር ግን የሆነ ሰፈር ውስጥ የተወሸቁ ወንድሞች አሉ። ወደ ቀልባቸው መመለስ አለባቸው ነው። ሰራዊትን መምራት ያስፈልጋል። ብቃት ይፈልጋል። ብቃት፣ የፖለቲካ ብቃት የፖለቲካውን ነው ማስኬድ ያለበት። የወታደራዊ ብቃት ደግሞ ወታደሩን መምራት አለበት፣ መቆጣጠር አለበት፣ ኦዲት ማድረግ አለበት። እያንዳንዱን ነገር ኦዲት ሲባል ገንዘብ ብቻ አይደለም፣ የተሰሩ ስራዎችንም ኦዲት ማድረግ ያስፈልጋል። በዚህ ልክ እየለፋን እያለን ግን ጎጠኞች አሁንም የአንድነታችን ፈተናዎች ሆነዋል፣ ግን እየተስተካከሉ ነው። የማስረሻ ጦር ወይ የሰንበዲ ጦር እየተባለ የሚጠራ ሳይሆን የአማራ ሕዝብ ነጻ አውጪ ስለሆነ በዚያ ልክ የተንቀሳቀሰ ግዳጆችን እየፈጸመ ነውና ስህተት ነው። የዚህ አውራ ነኝ ብሎ ማሰቡን በጣም ስህተት ነው እና ወንድሞቻችን በዚያ ልክ በዚህ በጎጠኝነት ቅርቃር ውስጥ የገቡ ወንድሞቻችን ወደ አንድነቱ ጎራ መምጣት አለባቸው፣ መሰባሰብ አለባቸው። የተለያዩ ኢጎ ጥያቄዎች ሊኖሩ ይችላሉ።
በተልኮ የገቡ ደግሞ የሉም ማለት አይደለም። ጉሸት አርበኝነት ሰርጎ ገብ የባዴን አባል የሌሎች ድርጅቶች አባል ሊኖር ይችላል። ፋኖ ውስጥ የመንግስት ፋኖ ፈጥረዋል። በመንግስት ፋኖ በኩል ትክክለኛ ፋኖ ላቡን ጠብ አድርጎ የሚታገለው ከጠላት ጋር ፊት ለፊት እየተዋጋ ያለው የፋኖ ወንድሞቻችን እንዲጠሉ የተለያዩ ህገወጥ ተግባራትን እየፈጸሙ ይገኛሉ። ህግ የሚያወጡ ማታ ነው፣ አረቂ እየጠጡ ህግ አይወጣም፣ ነውር ነው። እና በዚያ ልክ እየተስተካከለ መሄድ አለበት ብዬ አምናለሁ። ዘመነ ካሴ በጎንደር አዲስ ኦፕሬሽን ጀመረ። አቸፈር ላይ በተደረገ ኦፕሬሽን ሽንፈት የገጠመው ዘመነ ካሴ የጎንደሩን ፋኖ ሳሙኤልን ለማስገደል እየተንቀሳቀሰ መሆኑም ታውቋል። የአማራ ፋኖ በጎጃም በሚል የሚንቀሳቀሰው በጎጃም ውስጥ እኔ ከምመራው ውጪ ሌላ ፋኖ መንቀሳቀስ አይችልም በሚል የአቸፈር ፋኖን የሚመራውን ኮሎኔል ጌታሁንን ለማስገደል ባደረገው ሙከራ የኮሎኔል ጌታሁን ጦር ወደ ቋራ እንዲሸሽ ለማድረግና ከጀርባው በጎንደር በሚንቀሳቀሰው በፋኖ ሳሙኤል ጦር ከጀርባ እንዲመታ ለማድረግ ታቅዶ እንደነበርና ነገር ግን በመጨረሻው ሰዓት ላይ ሳሙኤል በደረሰው ምክር የቀደመ እቅዱን ቀልብሶ የወንድሜን የጌታሁንን ጦር አልዋጋም በማለቱ ኮሎኔሉ ማምለጡንና በምትኩ ኮሎኔሉ ለመግደል ከዘመነ ካሴ የተላከው ሻለቃ ሰሎሞን ዘባህር ዳር መገደሉ ይታወቃል። አሁን ላይ ታዲያ የዘመነ ካሴ ቡድን እቅዳችን እንዲበላሽና ታማኝ የሆነ አመራራችን እንዲገደልብን ያደረገው የጎንደሩ ፋኖ ሳሙኤል ነው በማለት እርሱን ለማስወገድ እየሰራ እንደሆነም ታውቋል። አሁን ላይ የጎንደር ፋኖ መሪ የሆነው ፋኖ ሳሙኤል ከኮሎኔል ጌታሁን ጋር በመሆን እየሰራ ስለሚገኝ ሁለቱ ከተጣመሩ ስልጣኔን ይቀሙኛል ብሎ በመስጋቱ በድብቅ ከሳሙኤል ቡድን ውስጥ የተወሰኑ ታጣቂዎችን መልምሎ በገንዘብ በመግዛት ያልታወቁ ኃይሎች በሚል ለማስወገድ እየሰራ እንደሆነ መረጃዎች አመላክታሉ። በዚህም ፋኖ ሳሙኤል ከአቸፈሩ ኮሎኔል ጌታሁን ጋር ያደረጉት የስልክ ንግግር ተቀድቶ የወጣ ሲሆን ሁለቱ መሪዎች በጋራ ተስማምተው እንደሚሰሩ መነጋገራቸው በዘመነ ካሴ ቡድን ላይ ከፍተኛ ድንጋጤ መፍጠሩም ተነግሯል። እኔ አሁን እኮ የሰማሁት ምን መሰለህ፣ ምን ይላልኝ ሳሚ ራሱ በወደ ሻውራ ለህ ነበር ወደ ጎንደር ሳሚ በጧት መጦ ዘግቶታል የሚል ነገር ነው ተናገረ የሚለው። ሪከርድ ነው፣ ሪከርድ አድርገው ዝም ብለው የእኛን ሳይሆን የድምፅ ቅጅ አድርገው አቀናብረው ነው አክቲቪስቶች የለቀቁት አሉ። የሆነ ቀይ ሰውዬ ነው የሚያነበው እንደዛ እያለ ከእውነት የራቀ ውሸት ነው። እኔ እንዲያውም ምንድን ነው ያልኩኝ መሰለህ፣ ቃል ስሰጥ ለጋዜጠኞች ትናንትም መግለጫ ነበረን ሳሚ ስነ ስርዓት አድርጎ እያለ እንደውም ህዝብ ግንኙነቱን ልኮ ነው ያልኩ። ምክንያቱም አስተውን ነግሮኝ ስለነበር ማለት ነው። ህዝብ ግንኙነት ኃላፊውን ልኮ በሰላም ብትፈጥሩ ነው የሚሻል እንጂ እኛ በእኛ እየተባላን ትግላችን የትም አይደርስም፣ ስነ ስርዓት አድርጎ እያለ ሳሚ ከጎን ተሰልፏል። አሁንም ጦር የኔ ወደዚህ አቅርቦልኛል ቀርቧል ብዬ ትናንትና ሁሉ መግለጫ ሰጥቻለሁ። እኔ በጣም የምር ያንን እንትን ስሰማ በጣም ነው የተሰማኝ። የምር አይሰማህ ሳሚ፣ እኔ እንዲያን ነገር የለኝም። ግልጽ ተናጋሪ ነኝ። ችግር ቢሆን እንኳ ሳሚ እንዲህ አድርገህ ነው የምልህ እኮ። ታዲያ ያን ያህል አውርተን የነገሮችን ለመፍታት ያን ያህል ሁሉ ተጉዤ ሽማግሌዎችን ሁሉ አናግሬ እነሱን ራሱ ባሉበት ቁሙ በመነጋገር ይሻላል መፍታት የሚቻለው እሱ ለመነጋገር ፈቃደኛ ነው ብያቸው፣ ያን ሁሉ ነገር እየሰማ በዚያ ሁኔታ ላይ ሳሚ በጎንደር በኩል ዘግቶብኛል የሚል ሪከርድ ስሰማ በጣም ነው ያሳዘነኝ። የምሬን እሱን እኮ ነው እኔም ከአሁን በፊት እኔ ስንደራረስ ጠላትን አብረን በጋራ ስንወጋ በአንድ ላይ ደግሞ በአላማ ስንመክር እንጂ ማውቅ እኔ አንተ ላይ አፈሙዝ እያዞርክ እኔ አይቼው አላውቅም፣ አድርጌውም አላውቅም። በዛ መንገድ ግን ሲገለጽ እኔ አሁን ብዙ ሰው ነው የደወለልኝ አማራ ፋኖ በጎንደር። ምናልባት በኋላ ራሱ ሊደውሉልህ ይችላሉ አርበኛ ባየቀን ነው ሊደውሉልህ ሁሉ ይችላሉ። ሁሉም ደውለውልኛል። አንደኛ የሚያስወሩት እነሱ ናቸው፣ ከማዶ የመጡት ናቸው። ሳሚ የኛ ጋር ነው፣ ይኸው ስብሰባ ላይ ነው ያለን፣ ይኸው ቁንዝላ ላይ ተሰብስበው ነው ያሉ። የሳሚ ጦር እኛ ጋር ነው፣ ገብሬ ከተማን አድርጎ እንዳለ አውትሌት ዘግቶልናል እያሉ የሚያስወሩ እነሱ ናቸው። ገብቷል አይደለም? ይሄ ደግሞ በቀጠናህ መንገድ መዝጋትና በቀጠናህ ጠላትን ቦታ መያዝ አብረን የቆየን ነው የኖረ ነው። አብረን ያል ቁንዝላ የከረምነ አብረን ያው ትልት የከረምነ ገብሬ ከተማ አብረን ያል የከረምነ ድንቅር ብር አብረን የከረምነ ዙሪያው ላይ። ስለዚህ ይሄ ነገሮቹ የኔ እናንተ ጥንካሬ እየቀጠለ የሚሄድ የማይፈልጉ ሰዎች ናቸው እንደዛ ብሎ ያስወሩ። ዞሮ ዞሮ እነ ባየን በለው እነ ተሾመን በለው ሌሎችን በለው በሙሉ እነሸጋ ሁላ ደውለውልኛል። በታምር እኔ ሳሚ እንደዚህ እንደዚህ ያላደረገኝም እንዳታስቡ። የሚያስወሩ ተዛ የመጡ ሰዎች ናቸው።
እኔ ሳሚ ደውዬ እንዲያርገኛል ወይ እንዲያረከው ወይ እናስባር ወይ ብየው አዎ ካላ ላይ በስተቀር በታምር ባንደበቴ መናገር አልፈልግም ማለትም አልፈልግም ያወሩ ያሉ እነሱ ናቸው ብያቸው ሁሉም ተረድተዋል። እሺ በል እሺ አይዞ ወንድምዬ እኛ ወንድማማቾች ነን በታምር ምንም ይለየን የለም አሁን የኛ ጦር ወደ ቁንዝላ አስገብተናል ግማሹን ጥላታውን ወጦ ስለደበጧት። ከዚህ በተጨማሪ ከዘመነ ካሴ ጋር ጥርስ የተነካከሰው ፋኖ ሳሙኤል እርሱ የሚመራቸው ኃይሎች በንጹሃን ላይ ጥቃት እየፈጸሙ መሆናቸው ታውቋል። በዚህም በጎንደር ቋራ አካባቢ የሚንቀሳቀሰው የሳሙኤል ኃይል ወደ ቡድኑ አንቀላቀልም ያሉትን ወጣቶችን በአሰቃቂ ሁኔታ በህዝብ ፊት ደብድበው እየረሸኑ መሆኑ የደረሱን የቪዲዮ ማስረጃዎች አመላክተዋል።